በሱዳን በመንግስት ኃይሎችና በፈጥኖ ድጋፍ ሰጪ ኃይሎች መካከል ውጊያ ከተቀሰቀሰበት ካለፈው ቅዳሜ አንስቶ በጥቂቱ 330 ሰዎች ሳይገደሉ እንዳልቀሩና ቁጥራቸው 3200 የሚደርሱ ሌሎች መቁሰላቸውን የዓለም ጤና ድርጅት አመልክቷል። አገራቸው ሁከቱን አጥብቃ የምታወግዝ መሆኗን የተናገሩት የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ምክትል ቃል አቀባይ በበኩላቸው የውጭ ጉዳይ ሚኒስትር አንቶኒ ብሊንክን ሁለቱ ወገኖች ማነጋገራቸውንና የተኩስ አቁሙንም ቢያንስ እስከ እሁድ ድረስ እንዲያራዝሙ ጥሪ ማቅረባቸውን አስረድተዋል። We're engaging in this from all corners of the department and continue to have full accountability of our personnel. ለሠራተኞቻችን ደህንነት መረጋጋት ከሚኒስትር መስሪያ ቤቱ ሁሉ ማዕዘናት በዚህ ጉዳይ ላይ የያዝነውን ተሳትፎ አጠናክረን እንቀጥላለን። የዩናይትድ ስቴትስ የመከላከያ ሚኒስቴር ፔንታገን በዩኤስ አፍሪካ ኮማንድ አማካኝነት ሁኔታውን በቅርበት እየተከታተለና ጥንቃቄ የተሞላበት እቅድ እያቀደ መሆኑን ዛሬ ቀደም ብሎ ባወጣው መግለጫ ማስተዋወቁን ተመልክታችኋል። እንዳሉትም ሁኔታዎች በጠየቁበት ጊዜ ጥቅም ላይ ሊውሉ የሚችሉ የተለያዩ አንዳች ኡን ማድረግ የሚያስችል አቅም ወደ አካባቢው እያሰማሩ ነው። በሌላ በኩል የዩናይትድ ስቴትስ ኤምባሲ ሰራተኞች ባሉበት ካደጋ ተጠልለው እንደሚገኙና ስካሁን ድረስም ካርቱም ለቀው እንዲወጡ የተደረሰ ምንም አይነት ውሳኔ ያለመኖሩን በዋይት ሃውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጃን ኪርቢ ተናግረዋል። The focus right now is on urging both sides to stop this violence, to abide by a ceasefire. አሁን ትኩረቱ ሁለቱም ወገኖች ይህን ሁከት እንዲያቆሙና ሰብአዊ እርዳታው ለሚያስፈልጋቸው ሰዎች እንዲደርስ የተኩስ አቁሙን እንዲያከብሩ ማሳሰብ ላይ ነው። ቀድሞውንም የምግብ እጥረት ነበር፣ የመድኃኒትና የውሃ እጥረቱም ያባብሳል። ካርቱም ውስጥ ያለው ሁኔታ በጠቅላላው እጅግ አሳሳቢ ነው። በመሆኑም አሁንም ሁለቱ ወገኖች ይህን ሁከት እንዲያቆሙ እናሳስባለን። ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉቴሬሽም ተመሳሳይ ጥሪ ነው የተሰማው። I appeal for a ceasefire to take place for at least 3 days. የኢድ አልፈጥር በዓልን ምክንያት በማድረግ ቢያንስ ለ3 ቀናት የተኩስ አቁም እንዲደረግ በውጊያ በተከበቡ አካባቢዎች የሚገኙ ሰላማዊ ዜጎች ካደጋው እንዲወጡና የህክምና አገልግሎት ምግብና ሌሎች አስፈላጊ ቁሳቁሶችን ማግኘት እንዲችሉ ጥሪ አሰማለሁ። በሱዳን ቁጥራቸው 16000 የሚደርስ አሜሪካውያንና 70 ያህል ኤምባሲ ሰራተኞች ይገኛሉ። ዩናይትድ ስቴትስ አንዳንዶች እንደሚሉት ሰዎችን ከሀገር የማውጣት ኦፕሬሽን ቢያስፈልግ በዘመቻው ላይ ያግዝ የሚችል ወታደራዊ ኃይል በቅርብ ጎረቤት ጅቡቲ ውስጥ አላት። ይህ በእንዲህ እንዳለም ከቅዳሜ አንስቶ የኤሌክትሪክ መብራት በሌለበት ከቤት ውስጥ ተዘግተው ለመቆየት የተገደዱ በርካታ የካርቱምና የአካባቢው ነዋሪ ሰላማዊ ሰዎች የውሃና መሰረታዊ አቅርቦቶችም እያለቁባቸው መሆኑ እየተነገረ ነው። የካርቱም ዓለም አቀፍ አውሮፕላን ማረፊያና አገሪቱን ከቻድ ጋር የሚያዋስነው ድንበር በተዘጋበት ዓለም አቀፍ የረድኤት ሰራተኞችም ሆኑ ሌሎች ሱዳንን ለቀው ሊወጡ የሚችሉባቸው ሁነኛ አማራጮች የሉም። አንዳንድ የአካባቢው ጉዳይ አዋቂዎች ለአሜሪካ ድምጽ በሰጡት አስተያየት የባይደን አስተዳደር ዩናይትድ ስቴትስ ከአፍጋኒስታን የወጣችበትን የመሰለ የጥድፊያና የተዝረከረከ አካሄድ መድገም አይፈልግም። Well, I think we can't sell short the comparison to Afghanistan, especially if we're contemplating እኔ እንደማስበው በተለይ አሜሪካውያን በውጊያ የተከበበችውን ከተማ ለቀው ሲወጡ ሰላማዊ ዜጎች ህይወታቸውን ለማዳን በዚያች አገር ካሉ አሜሪካውያንና ዓለም አቀፍ ሰራተኞች ጋር አብረው ለመውጣት ሲለምኑ የሚያሳየውን የመሰለ ገጽታ ማየት ከቻልን ዩናይትድ ስቴትስ ከአፍጋኒስታን ስትወጣ ከታየው ሁኔታ የሚነጻጸር ምስል ማስቀረት የምንችል አይመስለኝም። ያ ሁኔታ ስለ ዩናይትድ ስቴትስ ያሳደረውን መጥፎ እይታ አሁን ደግሞ ወደ አፍሪካ ከመላክ የሚቆጠር ነው። በፖርት ሱዳን አንዳንድ ሰላማዊ ሰዎች ከጦርነቱ ለመዳን ሲሉ በግር መሸሻቸውም ተዘግቧል።